ኢትዮጵያዊነት ማለት እንደ ሰውኛ ስናስበው መጀመሪያ ቅድሚያ ሊሰጠው የሚገባው በሽታው ነው። ሰው ከኖረ በኋላ ነው ምርጫው እንዲኖር የሚገባው ብዬ ነው የማምነው። መጀመሪያ ግን መንግስት እየሰጠላለው ነገር ነው በጣም ላመሰግን የምፈልገው። ምናምን ህዝብን ካዳንክ በኋላ ነው ምርጫ ምናምን ወዘተ የሚደርሰው። ምርጫው አለመደረጉ በጣም ትክክለኛ ሀሳብ ነው ብዬ ነው የማስበው። ምክንያቱም ካለንበት ከወቅታዊ ሁኔታ አኳያ በዚህኛው በኩል የኮሮና ቫይረስ ጉዳይ አለ። በሌላኛው በኩል ደግሞ ያለብን ማህበራዊ ሁላችንም ማህበራዊ የሆነ ችግር ስላለ ከዛ አኳያ ምርጫው በትክክለኛ ሁኔታ መደረግ እንደሌለበት ነው። ትክክለኛ ምርጫ ቦርድ የወሰነ ውሳኔ ትክክል ነው ብዬ ነው የማምነው። ይህ በሽታ የሀገራችን ወይም ደግሞ የእኛ ፕሮብሌም ብቻ ሳይሆን የመላው ሀገር ፕሮብሌም ነው። ስለዚህ እነሱም መጀመሪያ ሌላውን ነገር ሁሉም ወደ ጎን ስተው መጀመሪያ ሀብታቸውን ወይም ደግሞ ንብረታቸውን ወይም ወደፊት የሚያስቀድሙትን ፖለቲካ ምናምን ሳይሆን ህብረተሰቡን ነው ለማዳን እየተደረገ ያለው። ስለዚህ እንደኔም ደግሞ ምርጫው ወደፊትም ገፋ ብሎ መደረግ ይችላል። ያው መጀመሪያ ሀገር ነው ደህንነት የሚጠበቀው። ደህና ሲሆን ነው ሀገር ለምርጫም ለምንም ሰውም ነጻ ሆኖ እንትን ለማለት። ግን ይሄ ጊዜ ይለፍና ካለፈ በኋላ ለሁሉም ነገር ይደረስበታል ነው የምልህ እኔ ሀሳብ። በአሁኑ ሰዓት ምርጫ የሚታሰብበት ሰዓት አይደለም። ሁኔታውን ስናየው በጣም ከባድ ነው። ህዝቡ ያለ ሀሳቡና ጭንቀቱ ወይ ወረርሽኝ በሽታ ላይ ነው ሁሉም በቃ የሚጨናነቀው እንጂ ስለ ምርጫ ምንም የሚታሰብ ሰዓት አይደለም። ህገ መንግስቱ ተሻሽሎ ምርጫው ቢካሄድ ባይ ነኝ እኔ። ሌሎች አማራጮች እንዳሉ ሆነው የሌሎቹን ምርጫ ባላቅም የእኔ ምርጫ የእኔ አስተያየት የሚሆነው ህገ መንግስት አሻሽለን ጥንቃቄያችንም እያደረግን ወደ ተሻለ ጉዞ ብናደርግ ባይነኝ። ዛሬ ኮሮናን በመጥፎ ሁኔታ ካለፍ ነው ነገ ሌላ ኮሮና ይመጣል። ነገ እንዳይመጣ ግን ዛሬ በቂ የሆኑ የሚመለከታቸው አካሎች፣ ኃላፊዎች፣ መሪዎች፣ ሚኒስትሮች ቢኖሩ በተቋሙ ደረጃ ኮሮናም ይጠፋል የሚል እምነት ነው ያለው። በሚዲያ የምናየው ነው። አንድ እንኳን እርዳታ እንኳን በዚህ በሽታ እንኳን አንድ ነገር ለህዝቡ ያልደረሰ ሰው እኮ ነው እዛ ጊዜ የፖለቲካ መንግስት ነኝ ብሎ አሁን የህዝቡን ለማተራመስ እንደዚህ የሚዘጋጀው። ስለዚህ እኔ ይሄ ምርጫ አሁንም ቢቆይ ነው እኔ ሰው ቢረጋጋ ይሻላል።